ጤና ይስጥልኝ ተመልካቾቻችን እንኳን ወደ 69ኛው የPHP ቪዲዮ ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል የምናየው bookstore purchase order ይመላክ ይሆናል ማለት ነው። መጽሐፉን ኦንላይን መግዛት ብንፈልግ ወይም ደግሞ ዳውንሎድ ማድረግ ብንፈልግ ምን እናደርጋለን? ፍሪ መጽሐፍ ከሆነ just በቀጥታ ዳውንሎድ ማድረግ እንችላለን። እዚህ ጋር እንደሚታዩት መጽሐፎችን እንያቸው። ለምሳሌ ኮምፒውተር ሳይንስ መጽሐፎች እዚህ ጋር አሉ። ፕራይሳቸው 0 ነው። ዳውንሎድ በቀጥታ ማድረግ ትችላላችሁ እንደዚህ ማለት ነው። ኦኬ መጽሐፉ እንደሌላ ነው የሚያሳይ። ሁለተኛው ላይ ዳውንሎድ በለው። በዚህ መልኩ ዳውንሎድ ማድረግ እንችላለን። ነገር ግን ፕራይስ ሴት ካደረግንለት በኋላ ወይም ደግሞ ፕራይሱ ፍሪ ካልሆነ ኮመርሻል ከሆነ የግድ መግዛት ኦንላይን መግዛት መቻል አለብን። ስለዚህ ኦንላይን ለመግዛት ምንድነው በእኛ ኬዝ ምን እናደርገው? መጀመሪያ ሪኩዌስት መላክ ነው። ኦርደር ሪኩዌስት መላክ ነው። ስለዚህ ኦርደሩ ተረጋግጦ ትክክለኛ ኦርደር ከሆነ ክፍያ ተፈጽሞ ከሆነ ኦርደር ኮንፊርም እንዲያደርግልንና ዳውንሎድ ማድረግ እንድንችል እንዲያስችለን እንዲፈቅድልን እናደርጋለን ማለት ነው። ኬዛችን ምንድነው ጋር መጽሐፋችን ሶፍት ኮፒ ኦር ሃርድ ኮፒ ሊሆን ይችላል። በእኛ ኬዝ ግን ኮንሲደር የምናደርገው ሶፍት ኮፒ ነው። ስለዚህ ዳውንሎድ ማድረግ አንልቻለም ምክንያቱም ኮመርሻል ስለሆነ ልንገዛ ነው። ስለዚህ ስንገዛ ኦርደር እንልካለን። ኦርደሩ ኢቫሉዌት ይደረጋል በሰርቪስ ፕሮቫይደሩ ወይም ደግሞ በቡክስቶር በሮሃ ቡክስቶር አስተዳዳሪዎች ማለት ነው፣ በሪከርድ ኦፊሰሩ ማለት ነው። ዜን ኮንፈርምድ ከተደረገ በኋላ ዳውንሎድ በተን አክቲቬት ይሆንልናል። ዜን ዳውንሎድ ማድረግ እንችላለን ማለት ነው። ያን ፕሮሰስ ነው የምንጀምረው። ስለዚህ መጀመሪያ እዚህ ጋር ትንሽ ማስተካከላት ነገር ትኖረኛለች። ይሄው ምንድነው እዚህ ጋር ለምሳሌ ፕራይስ 0 ይላችኋል፣ እዚህም ፕራይስ 0 ይላችኋል። ፕራይስ 0 ሲሆን ዳውንሎድ ማድረግ ትችላላችሁ እንደዚህ። ዋጋ ሴት ማድረግ ምን እንችላለን? እዚህ ጋር ዋጋ ሴት ካደረግንለት በኋላ ዋጋ ለምሳሌ 50 ብር ልትሉት ትችላላችሁ። 50 ብር ስትሉት ጀስት ወደ ኋላ ብትመለሱ ተቀይሯል፣ 50 ብር ሆኗል። ወደ ኋላ ብንመለስ እዚህ ጋር ባይ ናው የሚል በተን ይመጣ፣ ፕራይሱም 50 ሆኗል። ነገር ግን ፕራይሱን መልሰን አፕዴት ብናደርገው ለምሳሌ ፕራይሱ 0 ቢሆን መልሶ just download የሚለው ተመልሶ አይመጣም፣ ወይም ደግሞ by default ያን ቼክ እንዲያደርግ አላደረግነውም። ስለዚህ for example 0 ባደረገው ፕራይሱ ልመለስ፣ ያው ፕራይስ 0 ነው still ግን buy now ነው የሚለው። ያ ማለት ፕራይስ already ሴት ተደርጎለታል እያለኝ ነው፣ ግን how much it is የሚለውን ቼክ አላደረገም። ስለዚህ እሱን ማስተካከል አለብን ማለት ነው። እዚህ ጋር set book price የሚለው ጋር ስንመጣ ኖ ሴት ቡክ ፕራይስ ሳይሆን ሾው ቡክስ የሚለው ጋር ነው የምንመጣው። ሾው ቡክስ ላይ አክቲቬት የሚደረጉት በተንስ ባይ ናው እና ዳውንሎድ ያላቸውን ሎጂክ ቼክ እናድርገው። እዚህ ጋር ያለው ሎጂክ ምንድነው? ፕራይስ select all from prices where book id is book id and defective is 1 ይሆናል ብለናል። and ይህን ከሰራን በኋላ እዚህ ጋር ሎጂኩ ምንድነው? if ሎጂክ የሚሰራው if MySQL numbers of price greater than 0 ነው የሚለው። ይሄ ማለት ፕራይስ ሴት ተደረገለት ማለት ነው፣ ግን how much it is የሚለው ነገር ቼክ አያደርግም። ስለዚህ የፕራይሱ ወይም ዋጋው ምን ያክል ነው የሚለውን ቼክ ማድረግ መቻል አለበት ማለት ነው። ዋጋው ከ0 በላይ ነው ወይ፣ ሴት የተደረገው ዋጋ ከ0 በላይ ነው ወይ የሚለውን ቼክ ማድረግ አለበት። ኤንድ እዚህ ጋር መጨመር አለብን ማለት ነው። ስለዚህ ኤንድ ነው። አንደኛ ፕራይስ ሴት ተደርጓል፣ ሁለተኛ ፕራይስ 0 ነው ወይም greater than 0 or no መሆን አለበት። MySQL numbers price greater than 0 and price result ሚላል እዚህ ጋር እንዳየነው ቅድም እዚህ ጋር price select all from prices okay price result MySQL feature array okay price result ማለት ነው። እዚህ ጋር of price
እንደዚህ ማለት ነው greater than 0 ከሆነ ምን ይሆናል አንደኛ እዚህ ጋር ምንድነው የሚሆነው span class bunch price result ፕራይሱን ይጽፈዋል ነው otherwise price free ብሎ ሊጽፈው ይችላል or 0 ነው ያልነው price 0 ወይም ደግሞ free ብለን ልንጽፈው እንችላለን እንደገና ደገም ነው እዚህ ጋውን ደግመነዋል አሁንም ኮፒ አድርገን እናምጣው እዚህ ጋር እንምጣ አሁንም price result ከ0 በላይ ከሆነ price result of price ከ0 በላይ ከሆነ ይሄኛው ቼክ የሚያደርገው price result ሴት ተደርጎለታል ነው ይሄ ደግሞ የፕራይሱ ወይም ዋጋው exactly ከ0 በላይ መሆኑን ቼክ ማድረጊያ ነው by now ሚል ይመጣል otherwise ግን download የሚል ይመጣል ማለት download ፋይል ፓዙን ሰጠን ማለት ነው ፋይል ፓዙን ahref equals to book file path and class button success button small አለን then download እስኪ ሴቭ እናርግና ሪፍሬሽ እንበለው ኦኬ እዚህ ጋር ፍሪ ፕራይስ ፍሪ ነው የሚለው ዳውንሎድ ፕራይስ ፍሪ ነው የሚለው ዳውንሎድ እሺ እንደገና ሴት እናርገው 25 ብር ሴት ባክ እንበለው ኦኬ ባይ ናው ይለኛል መልሳችሁ ወደ 0 መልሱት ለመለሳውንም ፍሪ ይሆናል 0 ነው ፍሪ ፕራይስ ፍሪ ኦልሬዲ ኦኬ ስለዚህ በዚህ ማስተካከል እንችላለን ኦኬ ባይ ናው ለሚለው ስለዚህ ሶፍትዌር ዲዛይን እና አርኪቴክቸር ሚለውን መግዛት ፈለጉኝ ወይም ደግሞ መጀመሪያ ዋጋ እንዲኖረው ላድርግና ለምሳሌ 56 ብር ነው ሴት ፕራይስ አልኩት ወደ ኋላ ልመለስ ስለዚህ መጽሐፉን መግዛት ፈለጉኝ ስለዚህ ምንድነው ማለት ባይ ናው ነው ምነው ባይ ናው ስትሉት ወዴት ነው ሪዳይሬክት የሚያደርገው እዚህ ጋር ባይ ናው የሚለው በተን ወይም ደግሞ ሃይፐርሊንክ ahref equals to purchase request.php ሚል ፋይል አለ which is purchase request file ይሄን already ፋይሉ ክሬት ተደርጓል ኮንቴንት ግን የለውም so ክሊክ ስታደርጉት ወደ ባይ ናው ወደ purchase request.php ይሆናል ማለት ነው ስለዚህ purchase request.php ስትሄዱ ምንድነው የሚያስፈልጋችሁ ነገር ምንድነው የሚያስፈልጋችሁ ኤግዛክትሊ መጽሐፉን መግዛት ፈለኩኝ ሪኳየርመንቶች ምንድናቸው ወይም ደግሞ አትሪቢዩቶች ምንድናቸው የትኛውን መጽሐፍ ነው መግዛት የፈለኩት ስፔሲፋይ ማድረግ አለብኝ እኔ ማንነኝ ስፔሲፋይ ማድረግ አለብኝ የመጽሐፉስ ዋጋ ስንት ነው ስፔሲፋይ ማድረግ አለብኝ ስለዚህ እነዚህን ሁሉ ትራይ አድርገን የሆነ ኦርደር ሪኩዌስት እንትን ላይ ሪፖዝ እንትንስ ቴብል ላይ ስቶር እናደርጋቸዋለን ስታተስ ሴት እናደርግለታለን ዜን ሪኩዌስቱ የሆነ አዌይቲንግ ታይም ላይ ይቀመጥልናል ወይም ደግሞ የሆነ ኩል ላይ ይቀመጥልናል ማለት ነው ስለዚህ በዛ መልኩ ነው የሚሰራው የሚቀጥለው ቪዲዮ እንገናኝ ይሄንን እንሰራለን አብራችሁን ስለቆያችሁ እናመሰግናለን መልካም ጊዜ